ሙት መሰላቸው መርዝ የጣፈጠን ሊቅነን ልሉ ቃርማ መጡትን ያኩትን ውጥን ዛሬ አብዙትው ዘመን አጓችው ጻፎ አምታችው ባጉል ጥንት እያባበሩ ከድሮ አባቶች እያሉ ቋንቋ አብቁተው ታሪክ ፍትፍትው ስልቃት ፍትው ዋሹን ሕግ እያቃለሉ ከጥንት አባቶች እያሉ ሰጣልና ሙት መሰልናቸው መርዝ የጣፈጠን ሊቅነን ልሉ ቃርማ መጡትን ያኩትን ውጥን ዛሬ አብዝተው ዘመን አጓችው ጻፎ አምታችው ባጉል ጥንት እያባበሉ ከድሮ አባቶች እያሉ ቋንቋ አብቁተው ታሪክ ፍትፍትው ስልቃት ፍትው ዋሹን ሕግ እያቃለሉ ከጥንት አባቶች እያሉ ሰው ባልሰማበት ባላወቀው ባልኖረበት ዘመን በራቀው ከሚግባባበት ቋንቋ አብልጦ ምን ያድንክ ነው ጥንት አልምጦ እንደ ቀላማት ይወጣል ቋንቋ ግን በማን ይሞታል እንደ ቃስም ይለወጣል ቋንቋ ግን እንዴት ይሞታል ሰው ባልሰማበት ባላወቀው ባልኖረበት ዘመን በራቀው ከሚግባባበት ቋንቋ አብልጦ ምን ያድንክ ነው ጥንት አልምጦ እንደ ቀልዳማት ይሞታል ቋንቋ ግን በማን ይሞታል እንደ ቃስም ይለወጣል ቋንቋ ግን እንዴት ይሞታል ሰጣልንና ሙት መሰልናቸው መርዝ የጣፈጠን ሊቅነን ልሉ ቃርማ መጡትን ያኩትን ውጥን ዛሬ አብዝተው ዘመን አጓችው ጻፎ አምታችው ባጉል ጥንት እያባበሉ ከድሮ አባቶች እያሉ ቋንቋ አብቁተው ታሪክ ፍትፍትው ስልቃት ፍትው ዋሹን ሕግ እያቃለሉ ከጥንት አባቶች እያሉ ማስተዋል ካለው ሰው ክቡሩ ዘር ልሳን አለው በያገሩ ያየውን እውነት እስካልካደ የጥንቱ ግሩ ግን አስኬደ አብላለት የለም በቋንቋ እውነት ሞሸ እስካልተለካ ሲኖር ሳናው ሊሞት እንትን የኛ የሚባል የለም እንትን ማስተዋል ካለው ሰው ክቡሩ ዘር ልሳን አለው በያገሩ ያየውን እውነት እስካልካደ የጥንቱ ግሩ ግን አስኬደ ወገን አናውቅም አንድ እንኳ አፍ የፈታ በሙት ቋንቋ የኛው ነበረ ቢሉንም ባዕድ ነው አላግባባንም ወገን አናውቅም አንድ እንኳ አፍ የፈታ በሙት ቋንቋ የኛው ነበረ ቢሉንም ባዕድ ነው አላግባባንም ማብላለት የለም በቋንቋ እውነት ውሸት ካልተለካ ሲኖር ሳናውቅ ሞት እንጂ የለም ይባል የለም እንጂ